የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕገ አበውን ሕገ ኦሪትና ሕገ ወንጌልን አስተባብራ በመያዝ የጥበብ ምንጭ፣ የስርዓት መፍለቂያ፣ የእውቀት ባህር የሆነች ሁሉ የተሟላላት ስንዱ እመቤት ናት። በማኅበራዊ አገልግሎቷም ቢሆን የድኩማን መጠጊያ፣ የአዘኑና የተከፉ መጽናኛ፣ ለተራቡ መጋቢ ናት። ለዚህም የቤተ ክርስቲያን አገልግሎት በተለያዩ ገዳማት፣ አድባራትና አብያተ ክርስቲያናት የሚገኙ አብነት ትምህርት ቤቶች ተጠቃሾች ናቸው። አብነት ትምህርት ቤቶች፣ ገዳማትና አድባራት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ለሀገራችን ኢትዮጵያ ተቆጥሮና ተሰፍሮ የማያልቅ ውለታ ያዋሉ የተቀደሱ ስፍራዎች ናቸው። ጉባኤ ተክለው ወንበር ዘርግተው ሊቃውንተ ቤተ ክርስቲያን ከሚያፈሩ ጉባኤ ቤቶች የጎንደር ደብረ መድኃኒት አብየ ጊዜ ቅዱስ ኪዳነ ምሕረት ወቅዱስ መርቆሬዎስ ቤተ ክርስቲያን የአለቃ ወልዳብ የመጽሐፍ ትርጓሜ ጉባኤ ቤት አንዱ ነው። የደብረ መድኃኒት አብየ ጊዜ ቅዱስ ኪዳነ ምሕረት ወቅዱስ መርቆሬዎስ የአለቃ ወልዳብ የመጽሐፍ ትርጓሜ ጉባኤ ቤት በ1773 ዓ.ም በአለቃ ወልዳብ እንደተመሰረተ ይነገራል። በአሁኑ ወቅት ጉባኤ ቤቱ 55 የብሉይ የሐዲስና የፍትሐ ነገሥት ደቀ መዛሙርት እያስተማረ የሚገኝ ሲሆን የተማሪዎች ማደሪያ ቤት፣ የመምህር ቤት፣ የማብሰያና የመመገቢያ አዳራሽ፣ የቤተ መጻሕፍትና የመጻሕፍት የቀለብ ችግር በዋናነት እየፈተኑት ይገኛሉ። ችግሮቹ በጣም ሰፊ ናቸው። የመጀመሪያው የጉባኤ ቤት ጥበት አለ። አሁን ያየነው ሌላ መቃር ቤት ሆነን ነው እንጂ የጉባኤ ቤቷ በትክክል ያለንባት ከ10ና ከ15 በላይ ሄደ ቢባል ማስተናገድ አትችልም። እሱ በጣም ችግር አለብን። ሌላኛው የተማሪዎቹ መጠለያ የላቸውም። እንዲሁም በምግብ የተሟላ አይደለም። በተለይ የመጠለያ ቤቱ ጉባኤ ቤቱ አንድ ባለመሆኑ አማካኝነት ለስርዓተ ትምህርቱ ሳይቀር በጣም እንቅፋት ሆኗል። አሁን በጉባኤ ቤቱ ሕግና ስርዓት መሰረት ተማሪዎቹ እዚያው እየዋሉ እዚያው እያደሩ ጥናትም ንባብም ምንም ስላለ እሱን እንዲወስዱ እንፈልግ ነበርና ማደሪያ ስለሌላቸው ሌላ ቦታ ላይ መቃብር ቤት ነው የሚኖሩት። እዚህ እንኳን መቃብር ቤቱ አይበቃቸውም። እዚህ መቃብር ቤት የሚኖሩት አሁን 20 ተማሪዎች ናቸው። ያው መቃብር ቤት ነው የሚኖሩት። መቃብር ቤት ደግሞ ማለት ሰው ሲቀበርበት ውጡ ይባላል። ሌላው 30 ተማሪው ሌላ ቦታ መቃብር ቤት ነው የሚኖረው እና እየተመላለሰ ነው የሚኖረው። ችግራችን የመጠለያ ችግር ነው። ደቀ መዛሙርቱ የራሳቸው የሆነ ቤት የላቸውም። በምእመናን መቃብር ቤት ነው የሚኖሩ። ምእመናን ዘመናቸውን ጨርሰው በሚያርፉ ጊዜ ውጡ ይባላሉ። በዚያ ሰዓት ይቸገራሉ። በዚህ እየተማረሩ ትምህርታቸውን እየተዉ የሄዱ ብዙ ደቀ መዛሙርት አሉ። ስለዚህ ሁለተኛው ችግራችን ብዙ ደቀ መዛሙርትን አብዝተን እንዳናስተምር አስፍተን እንዳናስተምር ያስቸገረን የመጠለያ ጉዳይ ስለሆነ ሁለተኛው ችግራችን ይሄ ነው። ማህበረ ቅዱሳን ከ1991 ዓ.ም ጀምሮ አብነት ትምህርት ቤቶችን በመደገፍ የአብነት ትምህርት ቤቶች ማጠናከሪያና ማቋቋሚያ መርሃ ግብር በመቅረጽ በተለያዩ የሀገራችን ክፍሎች አብነት ትምህርት ቤቶችን በማቋቋምና የነበሩትን በማጠናከር ተተኪ ቤተክርስቲያን አገልጋዮችን በማፍራት ላይ ይገኛል። ማህበሩ ባደረገው ጥናት መሰረት ከ80 በላይ ማሳደር የሚችል የተማሪዎች ማደሪያ ቤት፣ አንድ የመምህር ቤት፣ ቤተ መጻሕፍትና የስልጠና አዳራሽ ለመገንባት በፕሮጀክቱ ጥናት መሰረት የመሰረት ድንጋይ አስቀምጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አስተባባሪነት በበጎ አድራጊ ምእመናን የገንዘብ ድጋፍ የሚገነባው የደብረ መድኃኒት የአብየ ጊዜ ኪዳነ ምሕረት የአለቃ ወልደ አብ የመጻሕፍት ትርጓሜ ጉባኤ ቤት ፕሮጀክት በማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ዮሐንስና በምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሰላማ ሰኔ 18 2014 ዓ.ም ይህ የመሰረት ድንጋይ ተቀመጠ። መሰረትን መሰረቱ ሌላውን በላዩ ያንጻል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 እንዳለ ሐዋርያው ቅዱስ ጳውሎስ ይሄ መሰረት ድንጋይ የተቀመጠለት ጉባኤ ቤት የገሃነም ደጆች የማይችሏት ቅድስት ቤተ ክርስቲያን ሊጠብቁና ሊያገለግሉ የሚችሉ ደቀ መዛሙርት የሚወጡበት ዘመን ተሻጋሪ አብነት ትምህርት ቤት ነው። አብነት ትምህርት ቤቱ ከፍተኛ የሆነ የማደሪያ ቤትና ልዩ ልዩ ችግሮች እንዳሉበት ይታወቃል። ተማሪዎች በጣም አስቸጋሪ በሆነና መገለጽ ራሱ በሚከብድ ሁኔታ ላይ እየተማሩ እንዳለም አይተናቸዋል ባሉ ሁኔታዎች። እግዚአብሔር ፈቅዶ ግን ይህ ፕሮጀክት
እዚህ አመት በአለፈው አመት 2014 ዓመተ ምህረት ሐምሌ 25 ግንባታውን እግዚአብሔር ፈቅዶ ለመጀመር ችለናል። በዛም እንግዲህ ግንባታ ፕሮጀክቱን ለማስፈጸም አካባቢው ላይ ያሉ ወጣቶች ማህበረሰቡ ከፍተኛ አስተዋጽኦ እያደረገልን ይገኛል። ገንዘብ መስጠት የማይችለው በጉልበቱ በጣም ከፍተኛውን አስተዋጽኦ እያደረገ ይህም እንደ ድጋፍ አድራጊም ለድጋፍ አድራጊው ራሱ ከፍተኛ ተስፋና ስሜትን የሚፈጥር ሆኖ አግኝተነዋል። በዚህ እኛም ደስተኞች ሆነን እየሰራን እንገኛለን። ለዚህ እንደ ሀገርም እንደ ቤተክርስቲያንም ላለንበት ችግር የጓቤቶቹ መዳከም መሆኑን ብዙ ሰው ያውቃል። ለዚህ ችግር ደግሞ እንዲህ ያሉ ጉባኤያት ሲሰሩ በጣም ብዙ ሰው በቅንነት በጣም በፍላጎት በደስታ የሚኖር ብዙ ሰው አለ። ከህብረተሰቡ አንጻር ስናየው እሱን ነው የምናየው። በጣም በአሁን ባለው እያንዳንዱ ችግር የሚያየውን በሚዲያም በምንም ስላለ ከዚህ አንጻር ለጉባኤቱ ብዙ ተስፋ ያላቸው የአካባቢ ሰዎች ስላሉ ከዚህ አንጻር ነገ ላይ ቤተክርስቲያኒትም ሀገሪትም ከዚህ ካለው ደረጃ ላይ እንዳትሆንና ወደ ሌላ ተስፋ እንድትሸጋገር የጓይቱ ተስፋ አለን ከማለት አንጻር የጓይቱ መሰራትና መጀመር በተለየ መልኩ ተስፋ ስሜት ጥሎባቸዋል። በደቀ መዛሙርቱ መካከልም ምን ተሰምቷቸዋል ለማለት እንግዲህ ደቀ መዛሙርቱ ያሉበት በጣም የተለያየ ችግር ስለነበረ የሚኖሩበት መቃብር ቤት፣ ጉባኤ ቤት ሰፊ የለ፣ ላይብረሪ የለ፣ መመገቢያ አዳራሽ የለ፣ እንዲህ ያሉ በጣም የተደራረቡ ችግሮች ስላሉ አሁን በአንድ ጊዜ እንዲህ ያለ ቤት ሲሰራ በቃ ብዙ ሰዎች በቃ አያምኑም። አሁን ተማሪዎች ሌትም ቀን ማታም ነው እያዩት የሚውሉና በጣም ትልቅ ተስፋ የመማር እድላቸው ለቤተክርስቲያን ያላቸው ሀሳብ አመለካከት ለካ እንዲህ ያለ ያስቡልናል የሚል ደቀ መዛሙርቱ ነው ሌላ ስሜት እንዲፈጥር ሆኗል። ተሳተፏቸው ምን ይመስላል የሚለው እንግዲህ ተሳተፎ በተለያየ መልኩ ደቀ መዛሙርቱም የአካባቢው በተሰሩ በተለየ መልኩ ነው እየተሳተፉ ያሉት። ደቀ መዛሙርቱ ስራውን ጠዋትም ማታም በእያንዳንዱ ነገር ውስጥ ስምንቶ ከማጠጣት እቃ ሲመጣ ሌላ ሰው አይደለም የሚያወርደው፣ እኛ ደቀ መዛሙርቱ ያወርዳሉ። ልክ እንደ ወዛደር ሆነው ድንጋይ በማመላለስ በተለያየ አፈር ሲሞላ በሙሉ ስራ በማገዝ በተለያየ መልኩ ናቸው። የአካባቢው ህብረተሰብም በተለያየ መልኩ እዚህ አካባቢ ያሉ ወጣቶች ጠዋት ሰባ ስሳ ወጣት ነው የሚያረፍደው አፈር ሲሞላ ከ12 ሰዓት ስራ የሚገቡት ሰዎች ስራ እስከሚገቡ ድረስ እስከ 3 ሰዓት ድረስ እዚያ ነው የሚያረፍዱት። 3 ሰዓት በኋላ ነው እንደገና ወደ ስራ የሚያረፍዱት እና የአካባቢው ህብረተሰብ በዚህ አማካኝነት አንድ ቀን 60 ሰው አንድ ቀን 50 ሰው በተለይ ይሄ ሙሊቱን ጭቃም እያንዳንዱ ነገሮች ስለነበሩ ከዚያ አንጻር ብዙ ነገሮችን በማገዝ የአካባቢው ህብረተሰብ ብዙ ነገሮችን እየረዳን ያለው በጣም ከሀሳቡ ከገንዘቡ በላይ በጉልበቱ የሚረዱ በጣም የሚያሳሱ ምእመናን የመንግስት ሰራተኞች እንኳን እኛ የመንግስት ሰራተኛ ነን ሳይሉ እስከታች ድረስ ጭቃ ተሸክመው ድንጋይ እያመላለሱ ሲሚንቶ እየተሸከሙ ያለን ተሳትፎ አለ። ስለዚህ አካባቢውም የደቀ መዛሙርቱም ተሳትፎ አያሌ በሚባልና እንደ ታምር በሚባል መልኩ በደስተኛ ተሳትፎ እየተሳተፈ ይገኛል ማለት ነው። የአብየ ጊዜ ፕሮጀክት እግዚአብሔር ፈቃዱ ሆኖ የ2014 ዓ.ም መጨረሻ ላይ የተጀመረ ፕሮጀክት ነው። አሁን ላይ አጠቃላይ የፕሮጀክቱ አፈጻጸም 9% አካባቢ ነው የደረሰው። በዚህ ፕሮጀክት ላይ ትምህርት ሊሆኑ የሚችሉ ነገሮች አሉበት። አንደኛ ለፕሮጀክቱ እዚያ ላይ የነበሩ ማህበራት፣ የአካባቢው ማህበረሰብ ለፕሮጀክቱ ቦታውን በመልቀቅ ፈቃደኞች በመሆን ያደረጉት አስተዋጽኦ ትልቅ ዋጋ እና ክብር የሚሰጠው ነው። ከዚያ ባለፈ ግን በፕሮጀክቱ ትግበራ ወቅት የአካባቢው ማህበረሰብ፣ የአካባቢው ወጣቶች በጉልበታቸው እያደረጉት ያለው ተሳትፎ እጅግ ከፍተኛ የሆነ ትምህርት ሊሆን የሚችል እንዲሁም ደግሞ ከፕሮጀክት ኮስት አንጻር ከፍተኛ በሆነ ደረጃ የሌበር ኮስቱን መቀነስ የተቻለበት ነው እና ለዚህ የአካባቢውንም ማህበረሰብ በዚህ ላይ እየተሳተፉ ያሉ ወጣቶችና የአካባቢው ማህበረሰብን ማመስገን እንፈልጋለን። ይህንን የጉልበት ተሳትፏቸውን አጠናክረው ፕሮጀክቱ በአጭር ጊዜ እንዲጠናቀቅ ድጋፋቸውን አጠናክረው እንዲቀጥሉ መልእክታችን እናስተላልፋለን። እንዳጠቃላይ አሁን ባለበት ሁኔታ እንግዲህ ሐምሌ 25 ጀምረን እግዚአብሔር ፈቅዶልን ያውም በአጋጣሚ ሆኖ
ባላት እንደራረቡበት ጊዜ በመሆኑ ለተኛ ደረጃ በተለይ ደግሞ ክረምት በመሆኑ የስራ ቀናት ቢቆጠሩ ከሰራንባቸው ግዚያቶች ይበልጣሉ። ግን ይሄም ሆኖ ሳለ አሁን ባለው ሁኔታ አጠቃላይ የመሰረት ስራ ሙሉ ለሙሉ በማጠናቀቅ ላይ እንገኛለን። ይህም ማለት የመሬት ቁፋሮን አጠናቀን የፋውንዴሽን የመሰረት የፊቲንግ የኮለን እነዚህ አጠቃላይ ያሉ ስራዎችን ሰርተን አሁን የመሬት ስላብ አርማታ ያው እንደምታዩት እየተሞላ ይገኛል ማለት ነው። እንግዲህ ይህ አርማታ ሙሌት ይጠናቀቃል አሁን እንዳያችሁት በመጠናቀቅ ላይ ስለሆነ በዋናነት ያጋጠመው የፕሮጀክቱን ችግር የዋጋ ንረት ነው። እንደሚታወቀው በሀገሪቱ አማካኝነት የሲሚንቶ መሰረት ድንጋይ ስንጥል 700 የነበረ አሁን በከተማ ላይ የሚሸጥ ወደ 2600 ነው አንድ ኩንታል ሲሚንቶ የሚሸጠው። ይሄ ሲሚንቶ ብቻ ነው በጣም ሁለተኛ እጥፍ ነው የጨመረው። የብረትም እንዲሁ የተለያዩ ቁሳቁሶች ጭማሬ በተለየ መልኩ ፕሮጀክቱን እንቅፋት አድርጎታል። የሲሚንቶ ብሩ መጨመር ብቻ ሳይሆን ሲሚንቶ መገኘት አለመገኘት ራሱ በጣም ሌላ ችግር ውስጥ ነው ያለ ነው። ያው ሙሉ በየጊዜውና በሚመጣው ገንዘብ ስለሆነ ሲሚንቶ የሚገዛው አንድ የመገዛት ስለማይቻል የብር ማነስ ስላለ የግድ በየጥቂቱ ስለሚገዛ እሱ የምንፈልገውን የሆነ ጊዜ ላይ እንዳንዝ ያደርገናል። እሱ ደግሞ የዋጋውን ንረት ደግሞ ከጊዜ ወደ ጊዜ ከቀን ወደ ቀን ከእለት ወደ እለት ከሳምንት ወደ ሳምንት ከወር ወደ ወር የዋጋ ንረቱ እየጨመረ በመሄዱ አንዱ የፕሮጀክት ችግር ይሄ ነው። ከዚያም አንጻር በጣም በዚህ ጉዳይ ብዙ ችግሮች ተቸግረን በአቅማችን እየደከመ እየወጣን እየወረን ነው ያለ ነው። እንግዲህ የዋጋ ንረት ነው አንደኛው ችግራችን። እንግዲህ ሌላ እስካሁን ድረስ በእንቅስቃሴው በስራው የገጠመን ምንም አይነት ችግር የለም። ስለዚህ ምናልባት የገንዘቦቹ በአንድ ያለመካተት የፕሮጀክቱ የዋጋ ንረት ጋር ሲያያዝ የዘመኑ ውድነት፣ ከዚያ ደግሞ እንደሚታወቀው አሁን ባለው አካባቢው ጦርነት ላይ እዚህ አካባቢ ብር ማሰባሰብ ምን አይቻልም። ከዚህ አንጻር እንዲህ ያሉ ችግሮች ገጥመውናል። እንዲህ ያሉ ችግሮች እንግዲህ ወደፊት የሚፈቱ አሉ። ዛሬም የየጊዜውን እየፈታን ያለ ነው። ችግሮቹ እኒህ ናቸው ሲጠቃለሉ። ከዚህ ባለፈ ፕሮጀክቱ በአጠቃላይ አሁን የደረሰበት ደረጃ ላይ እንዲደርስ በተለይ በውጭው ዓለም በሀገረ አሜሪካ ያሉ ምዕመናን በአሜሪካ ማዕከል አስተባባሪነት እያደረጉት ያለው የገንዘብ ድጋፍ እጅግ ከፍተኛ ነው። በጣም እጅግ ከፍተኛ እና ፕሮጀክቱ አሁን የደረሰበት ደረጃ ላይ እንዲደርስ ፕሮጀክቱ እንዲጀመር እንደገና ደግሞ አሁን ከደረሰበት ደረጃ ላይ እንዲደርስ በሀገረ አሜሪካ ያሉ ምዕመናን ድጋፍ ከፍተኛ ነው። እንግዲህ ፕሮጀክቱን ማህበረ ቅዱሳን የሚያስበው አንደኛ ተማሪዎች ካሉበት ነባራዊ ሁኔታ አንጻር፣ ሁለተኛ ደረጃ ደግሞ አሁን ያለው የማቴሪያል ዋጋ ወይም የግንባታ ግብዓቶች ዋጋ በከፍተኛ ሁኔታ በየጊዜው መጨመር ምክንያት በተቻለ መጠን በ2015 ዓ.ም ለማጠናቀቅ ድጋፍ አድራጊዎችን ተስፋ በማድረግ ይህን አቅዶ ነው እየሰራ የሚገኝ ማህበረ ቅዱሳን ማለት ነው። ከዚህም ጎን ለጎን እንዳልኳችሁ አሁን ይህ ስራ ሲሰራ ከ25% ያላነሰ ወጪውን በአካባቢ ማህበረሰብና ወጣቶች በመሰራቱ ብዙ ገንዘቦችን ቢያንስ የሚመጡ በማቴሪያሎች የሚመጡ የግብዓት ዋጋ መጨመርን ተቋቁሞ እዚህ ለማድረስ ችለናል ማለት ነው። ስለዚህ ግንባታ ፕሮጀክቱን እንዳልኳቸው 2015 ዓ.ም እስከ ሐምሌ 30 ፕሮጀክቱ መጠናቀቅ ይችላል። ምን ሲሆን ነው መጠናቀቅ የሚችለው? በቂ የሆነ ለፕሮጀክቱ የሚያስፈልገው የድጋፍ ገንዘብ ሲገኝ ማለት ነው። በደብረ መድኃኒት አብየ ጊዜ ቅድስት ኪዳነ ምሕረት ቅዱስ መርቆሬዎስ ቤተክርስቲያን የሚገኘውን የአለቃ ወልደ አብ የመጽሐፍ ትርጓሚ ጉባኤ ቤትን በገንዘብ በሀሳብ ጉልበት በተለየ መልኩ በገንዘባችሁ በእውቀታችሁ በሀሳብ የምታግዙ በአሜሪካ ሀገር ውስጥ ያላችሁ ምእመናን እንግዲህ እየሰራችሁት ያለው ስራ ህንፃ አይደለም የሚሰራው፣ አመለካከት፣ አስተሳሰብ፣ ተስፋ ነው የሚሰራው። በነቢያት 5500 ዘመን በነበሩበት ዘመን እስራኤላውያን ይጽናኑ የነበረ በእስራኤላውያን በነቢያት ተስፋ እና ትንቢት ነው። ትንቢት ሲነገር ተስፋ ሲሰጥ በዚያ ነው ተጽናንተው የኖሩት። አብርሃም ሲያዝን ከእለታት አንድ ቀን ደስ ያለው ዮርዳኖስን ተሻግሮ መልከጼዴቅን አግኝቶ ሲመጣ ነው። መልከጼዴቅን ማግኘቱ ሳይሆን በአምሳለ መልከጼዴቅ ሊቀ ካህናት ክርስቶስን በትንቢት አይቶ ስለመጣ ደስ ተሰኝቶ መጥቷል። በብሉይ ኪዳን የነበሩ እስራኤላውያን በነቢያት ትንቢትና ተስፋ ይጽናኑ እንደነበረ ዛሬም ላይ በተለያየ ሁኔታና በተለያየ አጋጣሚ
በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ጉባኤዎች በተዳከሙበት ጊዜ እንዲህ ያሉ እርዳታዎች ለእያንዳንዱ ነገር ተስፋ ሆነው እንዲቀጥሉ ሆነዋል። ለኛ ጉባኤ ብቻ ተማሪዎች አይደለም፣ ጎንደር ላይ ላሉ በሙሉ ጉባኤዎች ለካ እንዲህም አለ ማለት ነው። እንዲህም እኛ ምን ተሳስባለን ማለት ነው። እንደሚታወቀው ወደ ሀገራችን ዘመናዊ ትምህርት ከመጣ ጀምሮ የአብነት ትምህርት ቤቱ እንደማይጠቅምና ምንም አይነት ጥቅም እንደሌለው ተደርጎ አብነት ትምህርት ቤት የሚገቡ ሰዎች እንዲያው ዝም ብሎ ራሳቸውን የጣሉ ምንም አይነት የማይገባቸው ተውሎ ሰው እነን ሰዎች ባልሆነ መልኩ በሚመለከትበት ዘመን ህንጻ ሰርቶ እዚህ ተማራላችሁ ብሎ ህንጻ በጀመር ምን ያህል ለአካባቢውም ከታች ላይ ላሉ ተማሪዎችም ተስፋ እንዲጭር አድርጎታል። በዚያ ላይ ደግሞ የሚሰራው ጉባኤ ቤት ሰው የሚሰራበት ነው። ስለዚህ ሌላ አይደለም፣ ይሄ ሰው የሚወጣበት ሰው የሚሰራበት ነገር ላይ ቤተክርስቲያን ላይ ይወጣሉ፣ ቤተክርስቲያን ያግዛሉ። ምን ይላቸው ሰዎችን ሐሳብ ምን ሰጥበትና ምን አወጣበት ምን ፈለፍልበት እዚህ ጉባኤ ቤት ላይ ነው። ሰው የፈለገ ሐሳብ ሊኖረው ይችላል፣ የፈለገ ዕውቀት ሊኖረው ይችላል። ግን የሚያስተምርበት ቦታና ጉባኤ ቤት ከሌለው የት ቦታ ሊያፈራ ይችላል? የግድኛ ሰዎች ነን። አንዳንድ ሰው የአብነት ትምህርት ቤት ህንጻ ተሰራ ሲባል እንደ ልዩ ነገር የሚቆጥረዋል። እኛ ሰው ነን። ሰው እንደመሆናችን ቦታ ያስፈልገናል። ቦታ ሲያስፈልገን ማደሪያ ያስፈልገናል። ቦታ ሳይኖር ማደሪያ ሳይኖር የት ቦታ ሰው እንሰራለን? የት ቦታ እናስተምራለን? ስለዚህ የምናስተምርበት ቦታ፣ መጻሕፍት የሚያነቡበት ጊዜ፣ እንደው የሚገኘዋን ሰርከ ህብስት እንኳን በጣም ጥቂት እንኳን ብትሆን ያችን በጋራ የሚመገቡባት ቦታ፣ የምናስተምርበት ቦታ እና የምናስተምርበት ቤት የግድ ሰዎች ስለመሆን እንደ መሆናችን መጠን ይኑረን ነው። እና ይህን ነው እየሰራችሁ ያለው። እንግዲህ ማህበረ ቅዱሳን ብዙ ፕሮጀክቶችን ነው የሚያንቀሳቅሰው። እያንዳንዱ ፕሮጀክት እያንዳንዱ ድጋፍ አድራጊ በሚሰጠው ገንዘብ ድጋፍና በመረጠው ፕሮጀክት ስለሆነ አሁንም በተለይ ደብረ መድኃኒት አብይ ጊዜን የጉባኤ ቤቱን ግንባታ ለማገዝ ቁርጣችሁ የተነሳችሁ ድጋፍ የምታደርጉልን ወገኖቻችን እስካሁን ላደረጋችሁልን በእውነት እግዚአብሔር ይመስገን። እዚህ ደርሰናል። ይህም ደግሞ የሚያሳየው እናንተ ከልባችሁ በጣም ከልባችሁ በመንፈሳዊ ቅናት የሰጣችሁ መሆኑን ራሱ መረዳት ይቻላል። በዚህ ለምን በየትኛው ሁኔታ እንኳን ከነበሩ የስራ ጊዜያት ውስጥ እንግዲህ በአንድ ወር ባልሞላ ጊዜ ማለት ይቻላል እዚህ የደረስነው። ያ ሲታይ እንደሌላ ፕሮጀክት ብናየው በዚህ ልክ አይደርስም እና እግዚአብሔርም ስለፈቀደ በቅንነትም ስለሚመጣ ገንዘቡ እግዚአብሔር ደግሞ ረዳን ማለት ነው እና አሁንም ከዚህ በላይ ያለን ድጋፍ እንቀጥል። እግዚአብሔር ከዚህ በላይ እንደሚረዳን በደንብ አድርገን መረዳትና ማየት ችለናል እና በዚህ ፕሮጀክት በተለይ ደግሞ ያው መቼም ማህበረ ቅዱሳን ብዙዎችን የእግዚአብሔር ስራ የሚያይባቸው ብዙ ስራዎችን ይሰራል። በዚህ ፕሮጀክት ደግሞ በጣም አይተነዋል ማለት እውነትም አብነት ትምህርት ቤቱ በጣም የተጎዳና እውነትም አብነት ትምህርት ቤቱ ለቤተክርስቲያን በጣም በአስቸኳይ ተጠናቆ ተማሪዎች ተረጋግተው ተምረው የቤተክርስቲያን ተልእኮ መወጣት እንደሚያስፈልግ ያሳያል ማለት ነው። ስለዚህ ስናጠቃልለው እንግዲህ ይህን ፕሮጀክት ባለው ጊዜ ለማጠናቀቅ ድጋፍ ብታደርጉ ድጋፍ አድራጊ ምዕመናን ድጋፍ ለማድረግ አሁንም ያለበትን ሁኔታ አይታችሁ እንግዲህ እንትኑም ላይ የምታዩት ነገር አለ፣ ፎቶ ላይ የምታዩት ምን ያህል ሰው ምን ያህል ተነሳሽነት እንዳለው ለአብነት ትምህርት ቤት የአካባቢ ማህበረሰብ ያለው ድጋፍ ማለት ነው። እዚህ የምታዩቸው ከተወሰኑት ውጪ በነፃ ራሳቸው ጊዜ ሰጠው ጊዜያቸውን ሰውተው የሚሰሩ ናቸው። እንግዲህ የምትዋቸው ምናልባት ስትዋቸው አለባበሳቸው የቀን ሰራተኛ ሊመስል ይችላል፣ ግን በትልልቅ ተቋማት ላይ ኃላፊነት የሚሰሩ ናቸው። እንግዲህ አሁን እዚህ ስራ ላይ የምትዋቸው ማለት ነው እና አሁንም ድጋፍ ታደርጉ ምዕመናን በነበረው ባደረጋችሁልን እግዚአብሔር ይስጥልን። እግዚአብሔር ይመስገን ይደርሰናል። ቀጣይ ደግሞ ጨርሰን ተማሪዎች ገብተው ለማመስገን ትምህርት ቤቱ ደግሞ ድርሻውን ያሰበውን ተልእኮውን ሲወጣ ለማየት ድጋፍ አድራጊ የምታደርጉልን የገንዘብ ድጋፍ አፋጥናችሁ የተቻለ መጠን እንድትልኩልን እያል ለማሳሰብ ወዳለሁ። እግዚአብሔር ይስጥል። እያገዛችሁ ያላችሁ ይህንን ድምፅ የጉባኤ ቤትን መልእክት የምትሰሙ ሁላችሁም እገዛችሁ ተራድኦታችሁ በተለየ መልኩ ከዚህ በጨመረና ከዚህ በበለጠ አግዛችሁን ወደ ቀድሞ ህልውላችንና ወደ መማር ወደ ማስተማራችን እንዲሁም ቤተክርስቲያኗ ካለባት ችግር የምትወጣበትን መፍትሄ የምናፈላልግበትን የጉባኤ ቤት ሀሳብና ምልከታ እንድናስብ አሁን ካለው የዋጋ ንረት አንጻር ሁላችሁም ይህን ድምፅ የምትሰሙ ሁሉ ረድታችሁን ጉባኤ ቤቱን በጋራ አድርገ ነው። የሁላችን ጉባኤ ቤት ነው። እኛ የምናስተምርበት፣ እናንተ ደግሞ የሰራችሁበት፣ ተማሪዎች የሚማሩበት፣ እናንተ ደግሞ በገንዘባችሁ በሀሳባችሁ የሰራችሁት የሁላችን ጉባኤ
ሆኖ ነገ ላይ ለቤተክርስቲያኗ መፍትሄ የጋራ መዳኔት እንድንቀመም ሁላችሁም ከዚህ የበለጠ እገዛችሁን እንድታግዙን ለውጭም በውስጥም ላላችሁ ይመናል የጉባኤ ቤት መልእክቱን ያስተላልፋል። አመላከ ጉባኤ እግዚአብሔር አምላካችን ይጠብቅልን። በማህበረ ቅዱሳን አስተባባሪነት በውጭና በሀገር ውስጥ በሚኖሩ ድጋፍ አድራጊ ምእመናን ብዙ አብነት ትምህርት ቤቶች መቋቋማቸው መጠናከራቸው ይታወቃል። አሁንም የጀመርነውን ፕሮጀክት ለፍጻሜ አብቅተን የቤተ ክርስቲያን አገልግሎት ተስፋፍቶ እንዲቀጥል በጎ አድራጊ ምእመናን ድጋፋችሁ አይለን ሲል እሪውን ያስተላልፋል። ማህበረ ቅዱሳን በአጠቃላይ በውጭ ሀገርም እንዲሁም ደግሞ በሀገር ውስጥም ያሉ ድጋፍ አድራጊዎች ይህ ፕሮጀክት ተጠናቆ ወደ አገልግሎት እንዲገባ የበኩላቸውን አስተዋጽኦ እየተወጡ ነው። ይበልጥ ደግሞ ፕሮጀክቱ በፍጥነት እንዲጠናቀቅና አገልግሎት እንዲሰጥ ለማድረግ ድጋፋቸውን አጠናክረው እንዲቀጥሉ መልእክታችንን እናስተላልፋለን። በተለይ አሁን ላይ ሀገራችን ባለው የዋጋ ግሽበት ምክንያት የግንባታ እቃዎች በከፍተኛ ደረጃ ነው በእለት እለት ነው እየተወደዱ ያሉት። ወጥ የሆነ እንደው ለሳምንት እንኳን የሚቆይ ወጥ የሆነ ዋጋ የለም። ስለዚህ በሀገር ውስጥም ከሀገር ውስጥም ያሉ ምእመናን ድጋፍ አድራጊዎች ፕሮጀክቱ የደረሰበትን ደረጃ ተመልክተው የፕሮጀክቱን አስፈላጊነት ግምት ውስጥ አስገብተው ድጋፋቸውን ቶሎ ቢያደርጉልን በፍጥነት ቢያደርጉልን ድጋፋቸውን ቢለግሱን እንደው የዋጋ ግሽበቱም ከዚህ በላይ የከፋ ደረጃ ላይ ሳይደርስ ፕሮጀክቱን በታቀደለት ዋጋ ለማጠናቀቅ ከፍተኛ ሚና ድርሻ ስላለው ከሀገር ውጭም በሀገር ውስጥም ያላችሁ በጎ አድራጊ ምእመናን ድጋፋችሁን አጠናክራችሁ እንድትቀጥሉ ማህበረ ቅዱሳን ጥሪውን ያስተላልፋል። የጉባኤ ቤት መልእክቱን ያስተላልፋል። አመላከ ጉባኤ እግዚአብሔር አምላካችን ይጠብቅልን። በማህበረ ቅዱሳን አስተባባሪነት በውጭና በሀገር ውስጥ በሚኖሩ ድጋፍ አድራጊ ምእመናን ብዙ አብነት ትምህርት ቤቶች መቋቋማቸው መጠናከራቸው ይታወቃል። አሁንም የጀመርነውን ፕሮጀክት ለፍጻሜ አብቅተን የቤተ ክርስቲያን አገልግሎት ተስፋፍቶ እንዲቀጥል በጎ አድራጊ ምእመናን ድጋፋችሁ አይለን ሲል እሪውን ያስተላልፋል። ማህበረ ቅዱሳን በአጠቃላይ ውጭ ሀገርም እንዲሁም ደግሞ በሀገር ውስጥም ያሉ ድጋፍ አድራጊዎች ይህ ፕሮጀክት ተጠናቆ ወደ አገልግሎት እንዲገባ የበኩላቸውን አስተዋጽኦ እየተወጡ ነው። ይበልጥ ደግሞ ፕሮጀክቱ በፍጥነት እንዲጠናቀቅና አገልግሎት እንዲሰጥ ለማድረግ ድጋፋቸውን አጠናክረው እንዲቀጥሉ መልእክታችንን እናስተላልፋለን። በተለይ አሁን ላይ ሀገራችን ባለው የዋጋ ግሽበት ምክንያት የግንባታ እቃዎች በከፍተኛ ደረጃ ነው በእለት እለት ነው እየተወደዱ ያሉት። ወጥ የሆነ እንደው ለሳምንት እንኳን የሚቆይ ወጥ የሆነ ዋጋ የለም። ስለዚህ በሀገር ውስጥም ከሀገር ውስጥም ያሉ ምእመናን ድጋፍ አድራጊዎች ፕሮጀክቱ የደረሰበትን ደረጃ ተመልክተው የፕሮጀክቱን አስፈላጊነት ግምት ውስጥ አስገብተው ድጋፋቸውን ቶሎ ቢያደርጉልን በፍጥነት ቢያደርጉልን ድጋፋቸውን ቢለግሱን እንደው የዋጋ ግሽበቱም ከዚህ በላይ የከፋ ደረጃ ላይ ሳይደርስ ፕሮጀክቱን በታቀደለት ዋጋ ለማጠናቀቅ ከፍተኛ ሚና ድርሻ ስላለው ከሀገር ውጭም በሀገር ውስጥም ያላችሁ በጎ አድራጊ ምእመናን ድጋፋችሁን አጠናክራችሁ እንድትቀጥሉ ማህበረ ቅዱሳን ጥሪውን ያስተላልፋል። ለዘበስባተ ቅዱሳን ሚስየባህ